ሰላም ሰላም እንዴት ናችሁ የዩሺ ቲዩቶሪያል ዩቲዩብ ቻናል በተሰቦች እንደምን ቆያችሁልኝ እኔ ፈጣሪ መስገን በጣም ደህና ነኝ እንዴት ናችሁ ዛሬ በጣም አሪፍ ሆነ ቪዲዮ ይዤላችሁ መጥቻለሁ እንደምትወዱት ተስፋ አድርጋለሁ ለዩቲዩብ ቻናል አዲስ ሆናችሁ ሰዎች ወይ ሜን ቪዲዮ አዲስ ገና የምትመለከቱት ቻናሉን ሰብስክራይብ አላደረጋችሁ ሰዎች ቻናሉን ሰብስክራይብ በማድረግ ቤተሰብ ይሁኑ ሰብስክራይብ ካደረጋችሁ በኋላ እንዲሁም እንደዚህ አይነት አሪፍ አሪፍ መረጃዎች ሲለቀቁ በቀላሉ እንዲደርሳችሁ ሰብስክራይብ ካደረጋችሁ በኋላ ከጎን በኩል የሚመጣውን የደወል ምልክት ነክታችሁት ኦል ማድረጋችሁ እንዳረሱ ይሄ ቪዲዮ ደግሞ ለሌሎች ይጠቅማል ብላችሁ ካሰባችሁት ሼር ማድረጋችሁንም እንዳረሱ ይሄንን ቪዲዮ ላይክ ያደረጋችሁ ጀምሩ እሺ ወደ ዛሬ ቪዲዮአችን ስንገባ የዛሬ ቪዲዮአችን የሚሆኑ ከኢንስታግራም እንዴት የተለያዩ ፎቶዎችን እንዴት ዳውንሎድ እንዴት እንደምናደርግ አሁን አሳያችኋለሁ ማለት ነው በጣም በቀላሉ እንዴት ከኢንስታግራም ፎቶ እንዴት ዳውንሎድ እንደምናደርግ አሳያችኋለሁ ማለት ነው እና ይሄንን አፕ ከኢንስታግራም ፎቶ ዳውንሎድ ማድረግ ምንም አፕሊኬሽን አያስፈልግም ማለት ነው በስልካችን ውስጥ አብሮ በሚመጣው በክሮም አፕሊኬሽን እንጠቀማለን ማለት ነው በዚህ አፕሊኬሽን ወይም በሌላ የምትጠቀሙትን ብራውዘር ከፍታችሁት መጠቀም ትችላላችሁ ማለት ነው ይሄንን ዳውንሎድ ፎቶን ዳውንሎድ ማድረግ በመጀመሪያ ኢንስታግራም ላይ እንገባለን ኢንስታግራም ላይ ከገባን በኋላ የተለያዩ ፎቶዎች አሉ እነሱን እኛ ምንፈልገውን ፎቶ ዳውንሎድ ለማድረግ የምንፈልገውን ፎቶ አሳቻለሁ ማለት ነው እንዴት ዳውንሎድ እንደምታረጋው አሁን አሳቻለሁ ማለት ነው ለምሳሌ አሁን ይሄን ፎቶ ዳውንሎድ ለማድረግ ከፈለኩኝ እዚ ጋር ሶስት ሰረዟን ነክቼ ዳውንሎድ ለማድረግ አልችልም ማለት ነው እና የዳውንሎድ የሚለውን አይመጣልኝ ማለት ነው እና ይሄንን በቀላሉ እንዴት ዳውንሎድ እንደምታረጋው አሳቻለሁ ማለት ነው በዛውም ኢንስታግራሜን አካውንቴን ፎሎ ያደረጋችሁት ያው ዩሺ ልጅ ዩሺ የሚለውን ኢንስታግራም ፎሎ ያደረጋችሁት እሺ እዚ ጋር ኢንስታግራም ከገባን በኋላ ምን ፈልገውን ፎቶ እንፈልጋለን ከዛ ይሄንን ፎቶ እንዴት ዳውንሎድ እናደርጋለን የሚለውን አሁን አሳያችኋለሁ ማለት ነው እዚ ጋር ሶስት ሰረዞ አለች እሷን አንዴ እናካለን እሷን ከነካን በኋላ እዚ ጋር ከታች በኩል የተለያዩ ነገሮች ይመጣሉ እኛ የፈለግነው ፎቶውን ዳውንሎድ ለማድረግ ስለፈለግን እዚ ጋር ከታች በኩል ኮፒ ሊንክ የሚለውን እናካለን አንዴ ኮፒ ሊንክ የሚለውን ስነካ አንዴ ሊንኩ ኮፒ ይደረጋል ማለት ነው ከዛ ከዚ ከኢንስታግራም እንወጣለን ከኢንስታግራም ከወጣን በኋላ ወዴት ነው የምንሄደው በስልካችን ውስጥ ባለው በየትኛው ብራውዘር መጠቀም እንችላለን እኔ ብዙ ጊዜ ክሮም ብራውዘር ስለምጠቀም በዚህ ክሮም በሚለው አሳያችኋለሁ ማለት ነው ክሮም ብራውዘር ላይ ከከፈታችሁ በኋላ እዚህ ጋር ሰርች ባሩ ላይ እንደዚህ ያመጣላችኋል ከዛ ሰርች ባሩ ላይ ምንድነው የምታረጉት ሰርች ባሩ ላይ ይሄው እዚህ ጋር ዳውንሎድ ኢንስታግራም ፎቶ ኦንላይን ብላችሁ ሰርች ታደርጋላችሁ ከዛ ሰርች በቀላሉ ሰርች ታደርጋላችሁ ሰርች ካደረጋችሁ በኋላ ምንድነው የምታደርጉት ወደ ታች ትመጣላችሁ ከዛ እናንተ ሰርች ያደረጋችሁትን ሊንክ እዚህ ጋር ያመጣላችኋል ማለት ነው ይሄው እዚህ ጋር ከታች በኩል ዳውንሎድ ኢንስታግራም ፖስት ኦንላይን ፍሪ ብሎ አምጥቶልኛል ማለት ነው ስለዚህ ይሄንን ትነካላችሁ ማለት ነው ከታች ወደ ታች ከመጣችሁ በኋላ እናንተ ሰርች ያደረጋችሁት ዳውንሎድ ኢንስታግራም ፎቶስ ኦንላይን የሚለውን እሱን አንዴ ትነካላችሁ በዚህ ዌብሳይት ገብታችሁት በቀላሉ ቪዲዮ ፎቶዎችን ዳውንሎድ ታደርጋላችሁ ማለት ነው ሰርች እስከሚያደርግ ድረስ ትንሽ እንጠብቀዋለን እሺ ይሄንን ሰርች ካደረግን በኋላ አንዴ ሊንኩን ከነካን በኋላ እንደዚህ ያመጣልኛል ማለት ነው ከዛ እዚህ ጋር እንደዚህ ያመጣላችኋል ማለት ነው ከዛ እዚህ ጋር ምንድነው የምታረጉት በቀላሉ እዚህ ጋር ኢንስታግራም ሊንክ ብሎ አምጥቶልኛል ማለት ነው ከዛ እሱን አንዴ ጫና አድርጌ ይዛለሁ ከዛ አንዴ ባዶ ሰሌዳውን ጫና አድርጌ ከያዝኩኝ በኋላ ምንድነው ያሁኑ ሊንክ ቀደም ኮፒ ያደረኩትን እዚህ ጋር ፔስት አደርጋለሁ ፔስት ካደረኩኝ በኋላ ከታች በኩል ዳውንሎድ የሚለው አለ እሱን አንዴ ዳውንሎድ የሚለው አንዴ እነካለሁ እሺ እንደዚህ ያደረጋችሁት በቀላሉ ዳውንሎድ ማድረግ ትችላላችሁ ማለት ነው አሁን ይመጣልኛል እንጠብቃለን ትንሽ
እሺ ዮ በቀላሉ አምጥቶልኛል ማለት ነው። ቀደም እኔ ከኢንስታግራም ያየሁትን ፎቶ በቀላሉ ይሄው እዚህ ጋር ሊንኩን ኮፒ ብዬ እዚህ ጋር መጥቼ ፔስት አደርጋለሁ። ከዛ በቀላሉ ዳውንሎድ አደርጋለሁ ማለት ነው። ይሄው እዚህ ጋር ከታች በኩል ዳውንሎድ ኢሜጅ የሚለው መጥቶልኛል ማለት ነው። ከዛ በቀላሉ ይሄን ዳውንሎድ ኢሜጅ የሚለውን በቀላሉ እነካለሁ ማለት ነው። ከዛ በቀላሉ ዳውንሎድ ይደረጋል ማለት ነው። ከታች በኩል ይሄው ዳውንሎድ ተደርጎልኛል። ከዛ ኦፕን ብዬ ይሄን ማግኘት ይችላል ማለት ነው። በቀላሉ ወይም ከጋላሪዬ ገብቼ አገኛለሁ ማለት ነው። እና እንደዚህ ያደረጋችሁት በቀላሉ ከኢንስታግራም ፎቶ ዳውንሎድ ማድረግ ትችላላችሁ ማለት ነው። ምንም አፕሊኬሽን ዳውንሎድ ማድረግ አይጠበቅባችሁ ማለት ነው። ይሄው በዚህ ክሮም በሚለው አፕሊኬሽን ገብታችሁት ወይም በየትኛውን ብራውዘር ገብታችሁት በቀላሉ ከኢንስታግራም ፎቶ ዳውንሎድ ማድረግ ትችላላችሁ ማለት ነው። እሺ ጓደኞቼ፣ የዛሬ ቪዲዮአችን ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ለዩቲዩብ ቻናል ላይ አዲስ ሆናችሁ ሰዎች ዩቲዩብ ቻናል ላይ ሰብስክራይብ ማድረግ ቤተሰብ ይሁኑ። ሰብስክራይብ ካደረጋችሁ በኋላ እንዲሁም እንደዚህ አይነት አሪፍ መረጃዎች ሲለቀቁ በቀላሉ እንዲደርሳችሁ ሰብስክራይብ ካደረጋችሁ በኋላ የደወል ምልክቷ ነክታችሁት ኦል ማድረጋችሁ እንዳትረሱ። ይህ ቪዲዮ ደግሞ ለሌሎች ይጠቅማል ብላችሁ ካሰባችሁት ሼር ማድረጋችሁ እንዳትረሱ። በቀጣይ ደግሞ በሌላ በአሪፍ ቪዲዮ እስክንገናኝ ድረስ ሰላማችሁን አብዛ፣ ደህና ቆዩልኝ። ይህን ቪዲዮ ላይክ እያደረጋችሁት እለፉ። በቀጣይ በአሪፍ ቪዲዮ እስክንገናኝ ድረስ ፒስ ባይ ባይ።